أنا يملو لم تنو جن بزي سرا لمي ساتو في سوتش بس كل ما تمرتوت ما لا تلقى بيني هانا ستمري درش يا لكوش عندنا دس ما يلو قد داوتشن يسمى وصله هنا نم من الدنيا يه يسمى هو قد داي بقدم يا موديل هلا في بلا شوكة ترى شوات لجمة تانبر يات زي هان تبيرو أصواب شام السلتش باتك علي كم تو همسا بلا يهونو وتعطوش متو جبيون وروت بس انت ما كرا بزت اتحايل كوني بتناتشو ده يا من ما تو همسا سونو انيا كل ما تاريو كيف تناتشو كهاي انكوانا يبلتو يا من ما تو سلاسا سونو من اندهونو كسونا تاچو بس تكرر ما وقال چالكم مالتي بروفيشنا چون من البا تساستان ديون يا موديل هلا فيوان راسو زاري طوات بسل كاقين چاتالو تقوط اتشات نوا بتناتشو بميليشانا بزت اتحايل ببرت سبو تببر بتناتشو نايش توكاي ستون بلن كتوكاي وشوشاشو غير كفتانيا ويجي تادر جنال. من هون قالوا؟ بسوط هاتشو ما بزونو يمن مزقبيا بلو عراتي شبر كاربوننا كورك اتقار تاكبالون نو ميلوت اشي ليلاس بفتنا هندون دمتال كالو بهند مالمو يا اسفتنو ملسون ساي نقرون تقفو نو ميلوت يالي مردات نايك يفتنا وطيتي ميتارمو هندون لمن؟ ازي عرامي تفتونو؟ عرامي مالا جن من مسالك وددرو انترناشنال انديون تفلقو أودا داريم كأنت أراميم كأنت تمرتو تزكش توت. أسوس لكنش. جرا كهونو وتأت كويه بلو نزي لك سيمتو سويش وتأت سيت أفهم على لا غود مامتا تشوي كرم. لما نيجي يوم متنك كوترونو. أنت؟ ملكام سم كملكام شي توي بلت أهل نو يبالو. أيش؟ يزاري سو ودك أستيو تسببرنو تسببر سيبال أنت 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 حاضر كون دمي كبابلو هاي تشان. زاري سوشيال ميديا وانت كي ولاش؟ بيت أمنا من نامس أكنو بونت إن دان فينا تاستيدا داري سلالن فتاري نامس أكنو ولا. ثاريا هنا. أني لأن أنت جمبارين ستشي يتموجدكم تاري أمن أن أنت زمالاتو يا لجون نقرنا زمالنا ليه زم مالاتو عندهم عندهم هنا قال لاتو لا عنده أرادي نقر والله يلك يا مجمل درجة وتأتوا عندي تنبر كان اسمك سمنت مالتنا آه يا مجمل درجة ميبالو سوارنا أسافر يميبال نقرنا جو آهون آهون يتشالا تهدنجي الناتوا جنا بلجينا توا سلموتج كمان در أروجي توش قرني أدقجو I see بنا لي وري بالزبط مالتنا؟ يا بنا بتشاب ليش نو؟ سيجاجرو يا ورالو، سيتالو يا ورالو، سيتارو يا ورالو، بيت أم بزو وري، يوم كبد كبد دالو وري وش؟ تمرت بيت ألقى باتش من برا ندي بجيزي؟ بس أتونو، غراجوروان بك إن جوان دز جاس لك تو أسيزوات، نبرة كتماري بيت تقبلوات، جن من واقعلو؟ ده؟ تمرت ما واقعلو، اليوم كافي على واقع. سو مالتي بتشاس هيو؟ كتمرت ساعة وويج على لاتن ساعة كدامي إنك هودينش أمره بملو ولوه بملو كان سوغار سلونة قلبه هولو تقفل عندي تو ناس من دنيا درسات يعني اللي جو كونات ما ناباتو نمارك ميك عند سبات يورا داو تمرت بيروكو بنيا جلاينه ولا إيش أتلات هلو بيلك أفدد وانلو ودا تقول لي لجو تاكون أو كأساي هون تقفت زي ما درسوا أنا أرمي لك قام رتني أقفل تون على الكوم بيت إزاز كم تعرف تمرت الجوابات بميشل بيت ملكو بتعرف فيك على النبر الكوت يالتنا كا قل قل يا وكا قلت النبر يشارة قوينش فيه ولا تمسرة هاي شجر نبر من النامن أيش لما ردات لبو كربي هنا سو كني هنا سو يمر كنيا أما سجن الله ولا تمسرة هاي شجروت من النامن ناتو أيش يشريش كعمت ود عمت كقفل ورا كقفل عطش شجع قرم كقفل ورا تقفل باتش شجع قرم سوونا تواجن يبقى هذا أرمي لكم أن ولتني أقفل تون. هاها. سلازي بتمارم باتمارم بيجاباتم بيجاباتم ولا ميكات لو كفل تالفالش ما لتنا. إيشي. ولتني يوم مرة إذا مهولش. أنا يورا دوا سرداريني. لجو ألم ما يجابات. كقفل ولا كفل مشي كاغر تعري هون بات. أبات إندي تيا سردارنا ليمين. هذا بوي تكأوم لين نساي جلال. إندي. عندهم كوز بوي تكأوم لين نسا ميشلا. يا سولج من مسات تمار يعني على جوتش نزي جلا فويت عرو. يا سولج تالفالش. بلونا برتك قاموا لي اسنا سوي شلوت I'm selfish يعني أسوى يفلق قف بتسري أنت اللي تلاقي شلال قف جن اللي تلاقي شل أيش باك أجل أجل شو جزيء جن سبب يفترنا لي لا مكنا يتفتر بشان تيو سنا البونا وقبتونا أنا كان تلاك أريبورت كارد ولا جال لوت إيتن ديتنا شجعانو ما تونو إينو يعني نسى بينوركن كذا أنا مسبتات شلوا إيشي ولا تاني على رجاس يا ميجر مني كوسونو لك زت أنا ياك في السدرس تربونا كلش ها ما تناتنو وري رجف فارغة توش وري تلا كلش
ወጣትነቷ እንኳን ፌስቡክ እንኳን አላለች የሚገርምሽ ነገር በቃ ቀጥ ብላ ተማረች እንዴት እንደዚህ ባንዴ ውጤት ታመጣቻለች የናንተ ስልጣን የዛፍ ላይ እንቅልፍ ነው አንተ ከዚህ ከተነሳ ውሃ ይበላኛል ስለዚህ በራሴ መቆም አለብኝ አለች ለማንኛውም የትምህርት ማስረጃ ነው ተዘጋጅቷል ሁሉንም የትምህርት ማስረጃ ነው ምን ማለት ነው ማለት ከኬቲ ጀምሮ ማለት እስከ ኮሌጅ ዋናው ነውቹ በቂዎች ናቸው ዋናው እና አልገባኝም የ6ኛ የ8ኛ የ12ኛ እና የኮሌጅ ዲፕሎማ ኖ ዲግሪ ዲፕሎማ ኦ ጎበዝ ነሽ ዲግሪ መያዝሽ ደስ ይላል በጣም ማስተርሴ መስራት ፈልጋለሁ ግን እዚህ ሀገር አይደለም ኦ በቃ እኮ አሁን ህልምሽ ሊፈታ ነገር መልካም ሊሆን ነው ባንተ ነው መቼም ውለታ በጣም እየከበደኝ ነው ታዲያ ከባድ ውለታ ለዋለ ሰው ምንድነው የሚደረገው በተቻለ ባለ አቅምና ሁኔታ ውለታ ይመለሳል መቼና የት እናርገው ምኑ ውለታ መመለሱ ነው እሱ ለኒቶ ውለታ መላሹ የፈለገውን አይደለም ይመልሰው ለኒቶ በጣም ያን ቀን እኮ እየታየኝ ነው ይልቅ ከህንዱ ጋር መሽ ነው ታስተዋውቀኝ የምን እንድ እንዴ አብሮቹ ሚሰራው ባሻ ምንድነው ምታው ማለት የባሻ ጓደኛ ለማለት ነው ጓደኝነታቸው ከባሻ ጋር ነው ማለት ነው ካንተ ጋርስ ከኔ ጋርማ በጣም ቤስት ነን በስራ ጉዳይ ከባሻ ጋር ይገናኛሉ አታስተዋውቀኝ አንቺ እሱ ምን ያረግልሻል? ተቆጣህኝ እኮ አይደለም አ ዋና ሰው ፍለፊትሽ ተቀምጬ ሌላ ሰው ስትጥሪ አይደብርም እንዴ? ከደበረቶ ችግር የለም ችግር ስላለ ስለሌላ አይደለም ስለተቀራረብን ነው ቆይ ለምንድን ነው የዚያ ሀገር ሰዎች በቆዳ ቀለም የምትሸወዱት? ማለት እሱ ነጭ ስለሆነ ማለቴ ህንድ ስለሆነ ደግሞ ጥቁር እንደሆነ እሺ ይኸውልሽ ቢገባሽ እኔ ነኝ እንደፈለገኝ ቀጥሬ ማዘው እንደፈለገኝ ማሽከረክረው እኔ ነኝ እሺ አስቆጣው አይደል በቃ ተው ይቅር በነገራችን ላይ ቦታም ጊዜም አንጠብቅም ዛሬ ሁኑ ለታህን መልሳለሁ በእውነት ተዘጋጅቼ ነው የመጣሁት አንድ ጊዜ መጣሁ ምንድነው እንደ ከበሮ የነረተ ምንም ካልኩ ለንጨጭን ሰብሰባ ለሰው ሰበብ እንዳትሆን ለምን ነው ለሰው ሰበብ መሆን የዘረጋው ለንጨጭን ሰው እንዳይረግጥብ ብዬ ነው እንዴ አንተ ሰውዬ ለንጨጭን ነገር አትለይም ይረግጡባል አላልክም እንዴ እሺ ብዬ ግሪን ሰበሰብኩ ምን ላርግ ለንጨጭ ማለት ከንፈር ማለት እንዴ አረጓረስከው እንዴ ምን ሆናል አንተ የሆንከው ለምን አትናገርም ባሸምር ይደብራል በጣም ነው የሚደብረው ምንድነው የሚደብረው እንዴት 4000 ብር ይሰጠኛል እኔ ስለራሴ ነው ማውራ ስለዛ ጠጪ ያያገባይ እሱኮ 4000 ብር እኮ ያመት አረቄ ይገዛለታል እንዴ እኔ ምን ላርገው አንተስ ምን ተነካ እንዴት አይነካይም ባሽ እንዴ 50 ኪሎ ጠፍ 4000 ብር ማባዩን ታውት ማስፈጫ እንኳን የለኝም እንዴ ዘኑልኛ ባሽ ማስፈጫ ስንት ነው እሱማ ከነነፊውና በጣሪው 500 ብር ነው ይሄው አስፈጭ አስነፋ በቃ ይሄው ነው መልስ አነሰበ ታው እንጂ አንተ መልሰው ካነሰ መልሰው እነቴን ነው ስማ እንዳንተ የጠገበ ብዙ አለ ደግሞ ስንት የራበውና እጅ የሚጠብቅ ብዙ አለ ምን ያወራል ወጥቼ ስላለመንኩን እንዴ ልብስ ለብሼ ስለታየው ሰውነቴ ስላበጠ ነው እንጂ እኔ በእውነት በጉ መሰረት ይሰጠኝ አይበቃኝ በጉባኤ እናያዋለን እንዴ ባሻ ለምን ታሾፋል አንተ ካልክ ሁሉም ነገር ይሆናል ይሄ የላንቲካ ጉባኤውን ተውና አንተ ራስህ ወስነስተኝ ለታው እንጂ አንተ እኔ በጣም አንባገነን እያረከኝ ነው ሳንነጋገር በጉባኤ ሳናየው የወሰነው ውሳኔ አለ እንዴ ሁሉንም አንተ ትናገራለህ እኛ እንሰማለን አንተ በወሰንከው ላይ አጨብጭበን እንሄዳለን ህይወታችን ይሄ አይደል እንዴ አንተ እንደፈለክ ማለት ትችላለህ ምልአተ ጉባኤው ሲሟላ የሚወሰነው ተወስኖ የሚሆነው ይሆናል ችግር የለው ገና ጉባኤ ጠርተህ ነው የምታስወስነው ጉባኤ ሲባል እኮ ምክር ቤት አይደለም የወረዳው ካቢኔ ማለት እኮ ነው ከሚሰበሰቡ ጊዜ እንዳውስድብና ነገ ጠራለው አስወስናለው ያው የኔ ኮሚሽን እንደተጠበቀ ነው ግን ምን የኮሚሽኑ መጣን አንተ እንዳሰብከው እንኳን አይደለም ለምን ሀና አሁን ሁለት ምርጫ ሰጣለሁ 200000 ዩን እንስጥክ ልጅ ካንድት ቀራለች አትቀርም ሀና ውሰዱልኝ እባክሽን በፈጠረሽ ስለዚህ ኮሚሽነር 50000 ይሆናል ማለት ነው 100 አታደርጉልኝ የዛሬ ገንዘብ እኮ ምንም መቅኖ የለው ይሄን ብቻዬን እንኳን መወሰን አልችልም አመራሩ አንድ ላይ ስለሆነ ደውዬ ልጠይቅ ይቻላል መጣሁ ወይ ሃና ሰላም ነው አይ ነገሩማ ሰላም ነው እዚህ አንዱ ያለቃቀሰብኝ ነው አላለቀስኩም መብቴን ነው የጠየቅኩት እንዴ ስልክ ላውራ
ታዲያ እኔን ከዚህ ስልክ መልልስ ማድመቂያ ታድርጎ? አሎ አና አቤት ባሻ እየሰማው እኮ ነው ያከርሳም ነው የሚያለቅሰው? አሀ እሱ ነው እጅሽ ከመን አሁን የርሶን ውሳኔ የሚፈልግ ነገር አለ ቀጤ ታውየውን ከሁለት ወደ 150 አድርሻለሁ አቤት ጀግነት ከዚያ ግን አንገቴ ቆረጥ እንብ ያለ አረ ይሄንን ስማና አይቶበት ቀጤ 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 በቃ አመሰግናለሁ ይኸውልሽ አና እንዲህ ያለውን ነገር እኮ እኔም ጋባ ተደዊ ችግር የለም እዚያው ወስነሽ መቀጠል ትቻለሽ ለማንኛውም ጥሩ ነው ይሁን አመሰግናለሁ መቶ ተረጋግጥ አየህ አይደል ምኑ ለምን እንደሆነ ነው ባላቀም እናንተ ትነጋገራላችሁ እናንተ ተወስናላችሁ እሷ ወደ አንተ አንተ ወደ እሷ ቀድም እኮ ያልኩህ ለዚህ ነው ምላተ ጉባኤ አያስፈልግም እራስዎስ ደሞም በቤቴ በጓዳዬ ጉዳይ አንተ ላስወስን አሉጣኝ እንዴ ወጣ እንጂ ለሊሊ የተመህርት ማስረጃዋንና ደግሞ ትንሽ የሚላክ በሶ ነበር እሱን የሚወስድላ ሹፌር መውሰጃውን 400 ብር አለ አለችኝ ለዚህ ምን ትደውይልኛለሽ እዚያው ጨርሼ በየመለስኩላት ይሄ እንግዲህ ቤታችን ጉዳይ ነው ይቅርታ ስላላስፈቀድን ከዚህ በኋላ እያስፈቀድን የሚሆነው እናረጋለን ይቅርታ ይቅርታ በቃ አረ ይሄ ይቅርታ ያስፈልጎ ይቅርታ ያልኩት ኦሬዲ በጋራ ተነጋግረን የወሰነው ውሳኔ ስለሆነ በቃ ካላችሁ ምን ይደረጋል እንግዲህ የምስራች ግን አለ ምስር ቢ ሀንዬ የልጅህን ሙሉ ወጪ የትምርት ክፍያዋን የኪስ ገንዘብ ጨምሮ ከህንዱ አባል ጋር ተነጋግረው እኔ ሸፍነዋለሁ ብለዋል ባሻ አይ ፈጣሪ ተመስገን የ23 አመት ልፋቴን አየህልኝ 23 አመት እዚህ ቢሮ እየመጣ ሲሄድ የሄደውም ሲመጣ እኔ ግን 23 አመት እዚህ ነኝ እንዴት ግን ነገር ሲለዋወጥ አንተ አልተለወጥክም ጸባይማ በጣም ጥሩ ነው የመጣውን አሞግሼ የሄደውን ደግሞ ቅጣም ባሩን አውጥቼ እንዲህ ማድረግ ለማዴ ነው በዚህም የተነሳ እቾን በርጻናችልኝ ተመስገን ነው ተመስገን የመሬቷን ጉዳይ እንዴት አረክልኝ ነገ ካቢኔው ይወስናል ለባሻም 1200 ተዘጋጅቷል በጣም ጥሩ ሰው ነክ እና መሰግናለሁ አይ አይ ይሄ ብዙ አይደለም ብንችልማ ለእናንተ የሚገባው የርሻና የፋብሪካ ቦታ ነበር እኔ ምለው የባሻ ግን አንተ እንዳያስወቅስ ፈራለሁ እንዴ ለምን ያስወቅሰኛል ሰርቶ እኮ ነው እንደ ሽልማት ቁጠሪው ያው ባሻ ከከተማው እጪ አራት መኖሪያ ቤት አላቸው ማለት የሚያከራዩት እና በዚህ ላይ ይሄ ተጨማሪ ሲሰጣቸው ያው አንተ እንዳያስወቅስ ብዬ ነው ለስምክ እንዴት ላድርግ ታዲያ ወይ ልለፈው እንዴ ለምን ባሻ ላይ መሰለ ሰውማ አትጣ ወሳኝ ሰው ናቸው ታዲያ ምን ትያለሽ ይቅርታ ግን ትንሽ ደፈርሽኝ እንዳትለኝ ስለተቀራረብንና የውስጥን መልካምነት ስላየሁት ነው አረ ምንም እንዳታስቢ እኔም እንደታናሽ እህቴ ነው ማውራሽ መሬቱን 1500 አስደርገውና በእኔ ስም አስወስነው ከዚያስ ከዛ መሬቱ ሸጥና 300 ማለቴ 200 ይሌ ነው የተሸጠበትን ገንዘብ አንተና ባሻ ብትወስኑት እንዴት ያለሽ ሰው ነሽ ባክሽ ምን አለ ቀድሜ ባወኩሽ ኖሮ ሰው ሆነ ነበር እኮ አይሽ በቃ ማስወስኑ ለኔ ታዩ መሸጡን ግን ላንቺ ትቻለሁ አታስብ እናደርጋለን መጣው መሬት አስተዳደር ድርሻ ይመጣለሁ ግንባር ቦታ ለነገ እንዲያዘጋጁልኝ ነግሬያቸው እመጣለሁ እጠብቃለሁ አታስብ ወይኔ ፈጣሪ እቺን 500 ይሸጪ ሰው ነው ሞኖ ከዛ ከዚህ ቻገር ውልቅ ነው ምለው ለካ አዳሜ በዚህ ነው እየተጠቀመ ያለው ነቅተናል ተነቃቅተናል አለ ከነቃሽማ ያራዳ ልጅ ነሽ ማለት ነው አረ ይመቾት ጋሽ አንተ በይ ለመቀራረብ ጥሩ ነው አሁን አንዱ ለታ ልትውልኝ ነው ያቺን ቆንጆ ልጅ ታያታለሽ አይደለ አዎ እንዴ ያስተናገድኳችሁ እኮ እኔ ነኝ ያው አለ አይደለ ገብቶሻል ይመች ገብቶኛል ከፍላጅልን ከሁለት ብርጭቆ ጋር ቀኝ ወይደና ውሃ ያጅልን ሂሳብ ግን በቅድሚያ ነው ምንም ችግር የለም ስንት ነው ክፍሉ ግላዳር ነው ከዚች ውብ ጋር አዳር ነው እንጂ ምን ሆነሻል ስንት አልሽኝ አልጋ 1200 ወይኔ ደሞ 500 በድምሩ 1700 ብር ብቻ ነው 300 ነው ያጃት ስጨርሺ ቀስ ብለሽ ንገሪኝ እቺ ደሞ ያጃት በቃ ስጨርሺ አሳውቅኝ ቆየህኮ መጸዳጃ ደረስኩና ያቺን ደሞ ጎበዝ አስተናጋጅ አንዳንድ ነገር አዝጃት መጣው አሪፍ ማን ነው ይግቡ? እንዴ?
አንበሳው እንዴት ነህ ባክህ? ምን ነው? በሰላም ነው የምጣው? እንትን እኮ ነው ወጣሽ ስትቀሪ እንደው ምን ሆንሽ ብዬ እኮ ነው። እየጨረስኩ ነው መጣው። እሺ እሺ በል ነገ 400 በጥሬ 500 ደግሞ በመሪት ይጣበቀባል። መልካም ቀን። አይ ፈጣሪ አይ ፈጣሪ የማታ እንጀራ ሲሳይ ነው ከላከሊ ሲሳይ ለላይ ላይ ተቀምጬ እስከዛሬ ፈዝጄ አሁን ሰው ሳይሆን መልአክ ነው ላከሊ መልአክ። እውነትሽ ነው አንተ? በእውነት የሞዴሎቹ ሐላፊ መጣ ሞዴሎቹ ሙሉ አሰለፋ ልከሰን ነበር አሉ። እቺን ይወዳል ሰውየው ልጅ። እውነትሽ ነው? በእውነት ይያልኩ ወትሮም አላማራችኝ ተፈነግለናለች እቺ። አንተ ግን ምን ልሰራ መጣ? ልፈልግሽ አፍቼብ ማለት ነው? ማመን ያንቺ ፋንታ ነው። ይሄኔ እኮ ሊከሰን ነው ብለሽ አስበሽ ይሆናል። አትጠራጠር ልከሰን ነበር። ስማማ ለሁለታህ ባይመጥንም ትንሽ ጥታለክ። አረ ባክሽ ተቸገርሽ። ታንኪዩ መቼም ቆንጆ እንደሚሆን አምናለሁ። እንደምትወደው ተስፋ አለኝ። በጣም ወደዋለሁ እርግጠኛ ነኝ። ተነሺ ንግባ። ወዴት ነው ምንገባ እንዴ? ዛሬ ተዘጋጅቼ ነው የመጣሁት አላልሽኝም እኮ። ሰጣውህ እኮ። አሃ ሌላ ነገር አስበሽ ነበር የኔ ደፋር። አንቺ ከፍያለሁ እኮ። ሄድና ይለመድክበት። ወይ ጋሼ ልጥረግሉት። ተይው ተይው፣ ገንዘቡን መልሽልኝ። ሪሲት ተቆርጧል አይመለስም። 300 ላንቺ ቲፕ ሰጥቼሽ ነበር፣ ቢያንስ እሱ መልሽልኝ። ወይ አይመለስም። አረ በእናትሽ እንደው 200ን እንኳን ቢሆን መልሽልኝ። አይሆንም። እሺ 100ውን እዚህ የተጠቀማችሁበት 800 ይቀራል። 4000 ደሞዝ ተቀብዬ 2800 ብላሽ። ጌታዬ 1200 ይተርፋል። እሱ ያለም ይሁንሉት።